ጎንደር ዩኒቨርሲቲ እንደ ሀገር አቀፍም በአካባቢውም ያሉትን የማህበረሰብ አገልግሎትና ጥናትና ምርምሮችን ያካሂዳል። ሁላችንም እንደምናውቀው ተፈጥሯዊና ሰው ሰራሽ በሆኑ አደጋዎች ሂደት ውስጥ በሚችሉት ሁሉ ጥረት እያደረጉ በሰብአዊ አገልግሎት ወይም ደግሞ በማህበረሰብ አገልግሎት ይሳተፋሉ። በጥናትና ምርምርም በርካታ ችግር ፈች የሆኑ ጥናቶችን ያካሂዳል። ማህበራዊ ዘርፍ ላይ ትምህርትና ጤና፣ ግብርና ላይ ወይም ደግሞ የአንዲትን ሀገር ችግር ሊያቃልል በሚችል መልኩ ጥናቶች ይካሄዳሉ። በዚህ ምክንያት በቅርቡ ሁላችንም እንደምናውቀው ሀገራችን ላይ የተፈጠረው የፖለቲካ ችግር ምክንያት በተለይም ደግሞ ጥቅምት 24 2013 ዓ.ም በተፈጠረው የሰሜን እዝ ላይ በተወሰደው ጥቃት ምክንያት መንግስት የወሰደው የህግ ማስከበር ዘመቻ አለ። ከዚህ ጋር ተያይዞ ላለፉት 30ና 40 ዓመታት የወልቃይት ጠገዴና ጠለምት ማህበረሰብ በጉልበት ወደ ትግራይ ክልል መካለላቸውን ተከትሎ ለረጅም ጊዜ ሲያነሱት የነበረ ጥያቄ አለ። ከዚህ ጋር ተያይዞ እንግዲህ የኛ የጎንደር ዩኒቨርሲቲ በአቅራቢያው የሚገኝ ዩኒቨርሲቲ ከመሆኑም ጋር ተያይዞ ይህ ጉዳይ ለጥናት እጅግ መጠናት ያለበት የመጀመሪያ ቁጥር አንድ ጉዳይ መሆኑን ተገንዝበናል። እንግዲህ ከዚህ ጋር ተያይዞ ይህ ጥናት ለማካሄድ ዋና ዋና ገፊ ምክንያቶች ምንድን ነው የነበሩት? እንደው እንደ መረጃም እንዲሆናችሁ ለእናንተ የመጀመሪያው የወልቃይት ጠገዴና ጠለምት አካባቢ በ1984 ዓ.ም ህወሓት ወደ ትግራይ ክልል እንዲካለል ማድረጉን ተከትሎ በርካታ የአካባቢው ማህበረሰብ ቅሬታዎችና አቤቱታዎች ሲነሱ ቆይተዋል። የሰብአዊ መብት ጥሰት ለዓመታት ሲፈጸም እንደነበረ፣ በርካታ ሺህ አካባቢ ነዋሪዎች እንደተፈናቀሉ፣ ማንነታቸው ተነጥቆ ሌላ ማንነት ተጭኖባቸው እንደነበር በተለያዩ ጥናቶች ለምሳሌ በሰመጉ ልሳነ ግፏን እነ ሞረሽ ወገኔ የወልቃይት ጠገዴና ጠለምት ማንነት አስመላሽ ኮሚቴ እንዲሁም የሰብአዊ መብት ኮሚሽን ጥናቱን እያቀረቡ እንዲህ አይነት ፋይንዲንግ እንደነበራቸው ለማየት ተችሏል። ሌላኛው ከዓመታት በፊት ተጀምሮ የአካባቢው ማህበረሰብ ጉዳዩን እስከ ፌዴሬሽን ጉዳይ ድረስ አድርሶት እንደነበርና ማንነቴ ተደፍጥጧል፣ ስለዚህ በህጋዊ በሆነ መልኩ እንዲመለስልኝ የሚል የማህበረሰቡ ጥያቄዎችም እንደነበሩ ይታወቃል። የወልቃይት ጠገዴና ጠለምት እኛ ጎንደሬዎች እንጂ ትግራይ አይደለንም በማለት ከፋኝ ብለው በመውጣት መሳሪያም ጭምር አንስተው ለረጅም ጊዜ ከህወሓት ጋር የትጥቅ ትግል ሲያካሂዱ ቆይተዋል። የወልቃይት ጠገዴና ጠለምት ህዝብ ማንነቴ በጉልበት ተደፍጥጧል፣ ሰብአዊነቴ ተገፏል፣ ፍትህ ፈልጋለሁ ብሎ ከተነሳ ዓመታትን ማስቆጠሩ በተለያዩ ጊዜያት የወጡ ሪፖርቶች፣ የሚዲያ ዘገባዎች ያሳያሉ። ይህ ጉዳይ በወልቃይት ጠገዴና ጠለምት ሳይወሰን አድማሱን በማስፋት በጎንደር ከጎንደርም አልፎ በአማራ ክልልና በአገር አቀፍ ደረጃ አጀንዳ በመሆን ምናልባትም ሌሎች አካባቢ ከተነሱት የመብትና የፍትህ ጥያቄ ጋር ተያይዞ የመንግስት ሪፎርም እንዲመጣ ለማድረግ ችሏል ማለት ነው። ስለዚህ ከዚህ ጋር ተያይዞ እዛ አካባቢ የነበሩ መሰረታዊ ችግሮች እንዳሉ መነሻዎች ነበሩ። በህዝብና ለውጡን በሚደግፉ የመንግስት አካላት ትግልና ህወሓት በራሱ ፈቃድ ከማዕከላዊ መንግስት መነሳቱን ተከትሎ በተፈጠሩ አለመግባባቶች የጦር ዝግጅት ሲያደርግ የቆየ ህወሓት ጥቅምት 24 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ጥቃት ፈጽሟል። ይህንን የኢትዮጵያ መንግስትም የህወሓትም ራሱ እውቅና ሰጠውታል መፈጸሙን። ከዚህ ጋር ተያይዞ ዘግናኝ የሆኑ ጭፍጨፋዎች በተለይ ጦርነቱ በተጀመረ በስድስተኛው ቀን ጥቅምት 30 2013 ዓ.ም በሀገራችንም ሰምተን የማናውቀው በማይካድራ ላይ ሰፊ የሆነ የአንድን አካባቢ ብሔርና ማንነት በመነጠል ጭፍጨፋ ተካሂዷል። በየትኛውም ገለልተኛ ጥናት ውጤት ድምዳሜ የኢትዮጵያ ሰራዊት ማይካድራ ለመግባት አንድ ቀን ሲቀረው ለቀናት ሲዘጋጅ የነበረው የህወሓት ሰራዊት በማንነታቸው ብቻ በሺዎች የሚቆጠሩ አማራዎችን መጨፍጨፉና በወልቃይት ጠገዴና ጠለምት የማንነት ጥያቄ በወቅቱ ህጋዊ እልባት አለማግኘቱን ተያይዞ ይህ ጥናት ቡድን ወደዛ አካባቢ ሂዶ ይህ የህዝብ ጥያቄ ነው፣ ይህ በጥናት መመለስ ያለበትና እውነታው መታወቅ ያለበት መሆኑን በማመን የጥናት ቡድን ተቋቁሞ ወደ አካባቢው ሊሄድ ችሏል። እንግዲህ የጥናቱ ዓላማና ወሰን ምንድን ነበር? የዚህ ጥናት ዋና ዓላማ በወልቃይት ጠገዴና ጠለምት ማህበረሰብ ላይ በህወሓት አገዛዝ ዘመን ሲደርስ የነበረውን ማህበራዊ፣ ሰብአዊ፣ ኢኮኖሚያዊና ሌሎችም ተያያዥ ጉዳዮች ሳይንሳዊ በሆነ መልኩ ለማጥናት ነው ዋናው ዓላማው። የጥናት እቅድና ስምሪቱን ስናይ በዚህ አካባቢ የተነሱ ጉዳዮች የህግ፣ የማህበራዊ ጉዳይ፣ ባህል፣ ቋንቋ፣ ትምህርትና ሌሎችም ጉዳዮች የሚዳስስ በመሆኑ
ከህግ የጥናት ቡድኑ ከህግ ከሶሺዮሎጂ ከታሪክ ከፖለቲካል ሳይንስ ከፌደራሊዝም ከቋንቋ ከስነ ወንጀል ከአንትሮፖሎጂ ከመጣኔ ሀብት ከስነ አምሮ ከጤና እንዲሁም ከአካባቢ ጥናት ባለሙያዎች የተውጣጣ 21 አባላት ያሉት የጥናት ቡድን ወደ ቦታው ሂዶ ጥናት ለማድረግ ችሏል። የቅድመ ጥናት ዝግጅትን በተመለከተና የጥናት ስነ ምግባርን በተመለከተ እንግዲህ ጥናት ሲጠና የትኛውንም አይነት ግለሰብ ማህበረሰብና አካባቢን ምንም አይነት ጉዳት ሊያመጣ በማይችል መልኩ ነው መጠናት ያለበት። ከዚህ ጋር ተያይዞ በተዋቀረው የጥናት ቡድን አማካኝነት የምርምር ንድፈ ሐሳብ ተዘጋጅቶ በጥናት ስነ ምግባር ገምጋሚ ቡድን ወይም ገምጋሚ ቦርድ ተገምግሞ የጥናት ንድፈ ሐሳቡ በዚህ መልኩ እንደጸደቀና ማንኛውም መረጃ ሰጪ አካል በጥናታችን ወቅት በቂ ማብራሪያ ተደርጎለት ለሚሰጠው መረጃ ለሚሰጠው ኤቪደንስ ማብራሪያ ተደርጎለትና ሙሉ ፈቃደኝነቱ ከተረጋገጠ በኋላ ነው እያንዳንዱን መረጃ ልንወስድ የቻልነው። የጥናቱ ዘዴ ጠቅለል ባለመልኩ ስናየው ይህ ጥናት በርካታ ስልቶችን በማቀናጀት በተለይም በማህበረሰብ አቀፍ ከ912 አባወራዎችን እንዲሁም ከ75 በላይ ተቋማትን በተለይ ለጉዳዩ የሚቀርቡ የፍትህ ተቋማት፣ የምጣኔ ሀብት ተቋማት፣ የትምህርት፣ የጤና፣ የአስተዳደር፣ የእምነት ተቋማት እንዲሁም የድብቅ እስር ቤቶች፣ የጅምላ መቃብሮችና ዋሻዎችን ያካተተ የመስክ ምልከታ ተካሂዷል። የቡድን ውይይትና ጥልቅ ቃለ መጠይቆች፣ የሰነድ ማስረጃዎች፣ የጂፒኤስ አመላካች ጠቋሚዎችን ጭምር እነዚህን ስልቶች ተጠቅመን ወደ ቦታው ዝርዝር ጥናት ለማድረግ ችለናል። በርካታ ወንጀሎች የተፈጸሙበት የተቋማዊና መዋቅራዊ በሆነ መንገድ ስለነበር መረጃዎችን ለማግኘት ፍንጭ ተከትሎ መረጃን የመፈለግ ስልት ወይም ደግሞ ይሄ ስኖቦል ቴክኒክ የሚባለው አንድ ሰው ፍንጭ መረጃ ሲያወጣ እሱን ተከትለን እስከ መጨረሻው ድረስ መረጃዎቹን ለማግኘት ሰፊ ጥረት ለማድረግ ተችሏል። ምክንያቱም አብዛኞቹ እኛ ባገኘናቸው እንትን የተፈጸሙት ወንጀሎችና ሌሎች መሰል ነገሮች በጣም ስልታዊና መዋቅራዊ በሆነ መልኩ የተሰሩ ነበሩ። የጥናቱ ግኝት በአጭሩ ሲጠቃለል እንግዲህ ዝርዝር ጥናታችን ወደፊት የሚቀርቡ ሆኖ እንደው ጠቅለል ባለመልኩ ግን ምን አይነት አንድምታ አለው አሁን ባለው ፕሪሊሚነሪ ሪፖርት ላይ? ከአንድ ዓመት በላይ የወሰደ ጥናት ሆኖ ያልተጠቃለሉ ጉዳዮች ቢኖሩም በተጠናቀቅና በአስቸኳይ ሪፖርት የሚሹ ጉዳዮች በመኖራቸው ምክንያት በዚህ ዛሬ ባለው የጋዜጣዊ መግለጫ ልንገናኝ ችለናል። ከማንነት አንጻር የትግራይና የጎንደር ህዝቦች ረጅም ታሪክ ያላቸው በተለይም ሁላችንም እንደምናውቀው በሰሜኑ ክፍል ለሚመጣ የውጭ ወራሪ በጋራ ሲመክቱ የቆዩና የጋራ ታሪክና እምነቶች እንዲሁም ተቀራራቢ የሆነ ማንነት ያላቸው እንጂ አወዛጋቢ የሆነ የድንበርና ይገባኛል ጥያቄ በታሪክ እንዳልነበራቸው በተለይ ከህወሓት በፊት እንዲህ አይነት ምንም አይነት ጥያቄ የጎንደርና የትግራይ የቦርደር ወይም ደግሞ የማንነት ጥያቄ አንስተው እንደማያውቁ ለማረጋገጥ ችሏል ጥናታችን። ነገር ግን ለዘመናት ተከብሮ የቆየው ወሰን በ1968 ዓ.ም የትግራይ ነጻ አውጪ ቡድን ህወሓት አማራ ታሪካዊ ጠላቴ ነው የሚል ፍኖተ መርህ ወይም ደግሞ ማኒፌስቶ ቀርጾ ከተነሳ በኋላ ይህን ለመተግበር በ1972 ዓ.ም ሰራዊቱን አሰልጥኖ እና አዘጋጅቶ መዘጋ ወልቃይት በሚባለው የወልቃይት ምስራቁ ክፍል በመሻገር ነዋሪውን የወልቃይትና ጠገዴ የጎንደር ህዝብ ወረራ በማድረግ የመጀመሪያው ግጭት ተፈጽሟል። እንግዲህ ከ1983 ዓ.ም የመንግስት ስልጣን ሲይዝ በጎንደር ወይም ደግሞ ጎንደር ክፍለ ሀገር ስር በወገር አውራጃ የነበሩትን የወልቃይትና ጠገዴ ወረዳዎች፣ በስሜን አውራጃ የነበረውን የጠለምት ወረዳ ወደ ትግራይ ክልል እንዲካለሉ ያለምንም ህዝባዊ ውሳኔ ያለምንም ህጋዊ መሰረት እንዲካለሉ ተደርጎ ለ30 ዓመት መቆየታቸው ማረጋገጥ ችለናል። ከዚህ ጊዜ ጀምሮ በወልቃይት ጠገዴና ጠለምት የጎንደር አማራዎችና በወረራ በገባው ህወሓት መካከል ታፍኖ የኖረው ውስብስብ ችግር እንደነበርና ይህን ወረራ ያልተቀበሉ የማህበረሰቡ ታሪክ አዋቂዎች፣ ተሰሚነት ያላቸው ሽማግሌዎች እንዲሁም ግንባር ቀደም ወጣቶች እየታፈኑ ሲገደሉና ሲሳደዱ እንደነበር በጥናታችን ለማረጋገጥ ችለናል። በተጨማሪም ህወሓት የአካባቢውን ማህበረሰብ ማንነት ለመቀየር ተቋማዊና መዋቅራዊ በሆነ አሰራር ብዙ ርቀት እንደሄደም ለማረጋገጥ ችለናል። ከበቂ በላይ መረጃ ማግኘት ተችሏል። ለምሳሌ ሕክምናና ትምህርት ቤት ላይ የአማርኛ ስሞች አስገዳጅ በሆነ መልኩ ወደ ትግረኛ እንዲቀየሩ ሕክምና ካርድ ሲያወጡ፣ ትምህርት ቤትም ሲመዘገቡ ህጻናት ስማቸው ከአማርኛ ወደ ትግረኛ ሲቀየር እንደነበር ለማረጋገጥ ችለናል። በተለይም ከ2008 የለውጥ እንቅስቃሴ ጋር ተያይዞ በአማርኛ መናገርና ድርጅትን በአማርኛ መሰየም የአማራ ክልል የስፖርት ክለብ ልክ እንደነ ፋሲል ከነማ ያሉትን
ማሊያቸውን መልበስ ወይንም ደግሞ መደገፍ ከስራት እስከ ግድያ ሲያደርሳቸው እንደነበር በጥናት ለማረጋገጥ ይችላል። መቀሌ ላይ፣ ሽሬ ላይ፣ አድዋ ላይ አማርኛ ሙዚቃ ማዳመጥ ይችላል፣ በአማርኛ ማውራት ይችላል፣ ድርጅትን በአማርኛ መጻፍ ይችላል። ነገር ግን ወልቃይት ጠገዴና ጠለምት ይሄ አይቻልም። በአማርኛ መናገር አይቻልም፣ በአማርኛ ሙዚቃ ማዳመጥ አይቻልም፣ ድርጅትንም በአማርኛ መጻፍ አይቻልም። ይህን ያክል አንድ ክልል ውስጥ ተብለው የተሰየሙ እንኳን በዚህ ልክ የከፋ ጭቆና እንደነበር ጥናታችን ለማረጋገጥ ይችላል። ወልቃይት ጠገዴና ጠለምት ህወሓት ሰፈራ እንዳላካሄደ በጥናታችን ለማረጋገጥ ይችላል። ነገር ግን በጦር መሳሪያ በታገዘ ፋሽስታዊ በሆነ መልኩ ያካባቢውን ማህበረሰብ በማፈናቀል በመግደልና አፍኖ በመውሰድ ቦታውን ተቆጣጥሮ እንደነበር አረጋግጠናል። የትኛውም አይነት ህጋዊ የሆነ ሰፈራ እንዳልተካሄደ ግን ለማረጋገጥ ይችላል። ምክንያቱም ሰፈራ ምን ነው ራሱን የቻለ መስፈርት ስላለው ማለት ነው። ነፍጥ አንግተው የመጡት የህወሓት ካድሬዎችና የድርጅቱ መስራች አባላት ሰፋፊ እርሻዎችን ያካባቢውን ማህበረሰብ በማፈናቀል ተቆጣጥረው ሰፋፊ ልማቶችን ሲያካሂዱ እንደቆዩም ለማየት ይችላል። በዚህ ምክንያት ነባሩ ህዝብ ከርስቱ ተነቅሎ በአጉራባች ወረዳዎች በተለይ በአማራ ክልል በሌሎችም ክልሎች እንዲሁም በዓለም ዙሪያ ሁሉ እንዲበተኑ ነዋል። ይሄ አሁን የወልቃይት ጠገዴና ጠለምት ተወላጆች የትኛውም የዓለም ቦታ ላይ እንዳሉና ይሄም ዝርዝር መረጃ ከቤተሰቦቻቸው እንዳገኘን መቼ እንደሄዱ ምን ያህል ቁጥር እንዳላቸውም ጭምር ለማግኘት ይችላል። በዚህ ምክንያት ለምሳሌ ከወልቃይት ጠገዴና ጠለምት በብዛት በተለይ ከወልቃይት የሚመጡ ጎንደር 18 ቀበሌ አካባቢ ወልቃይት ሰፈር የሚባል ጭምር እስከሚሰየም ድረስ አርማጮ አካባቢ ጠገዴ ሰፈር የሚባልም ጭምር አብዛኞቹ የጠገዴ ሰዎች እየፈለሱና እየተፈናቀሉ የመጡበት መሆኑንም ለማየት ይችላል። እንግዲህ የጅምላ ግድያና የዘረፋ ፍጅትን በተመለከተ በተለይ ዛሬ በዋናነት መግለጫ እንድንሰጥ ያስገደደን ጉዳይ ላይ ስንመጣ በዓለም አቀፉ የዘር ማጥፋት ወንጀል መከላከል ስምምነትና የወንጀለኞች መቅጫ ሕግ መሰረት የዘር ማጥፋት ወንጀል ተፈጽሟል የሚባለው የአንድን ቡድን አባላት ሙሉ ለሙሉ ወይም በከፊል ማንነቱን ወይም ዘሩን ወይም ሃይማኖቱን ለማጥፋት ታስቦ ግድያ ሲፈጸም ወይም በሰውነትና ስነ ልቦና ላይ ጉዳት ሲደርስ ወይም በአንድ ቡድን አባላት ላይ በህይወታቸው ላይ ሆን ተብሎ የተቀነባበረ ጉዳት ሙሉ በሙሉ ወይም በከፊል ሲደርስ ወይንም ያለ ፈቃዳቸው የአንድ ቡድን አባላት እንዳይዋለዱ ወይም እንዳይራቡ ሲደረግ ወይም የአንድ ቡድን ህፃናት ወደ ሌላ ቡድን በግዳጅ ማስተላለፍ ሲፈጸም የዘር ማጥፋት ወንጀል እንደሆነ ዩናይትድ ኔሽንስ 1949 ዓ.ም ያወጣው እንትን ያሳያል። በዚህ መስፈርት መሰረት በርካታ ቦታ ላይ ይህን መስፈርት ሙሉ በሙሉ የሚያሟሉ ወልቃይት ጠገዴና ጠለምት ወንጀሉ መፈጸሙን ለማረጋገጥ ይችላል። ይህ መግለጫ እስከተሰጠበት ድረስ የቅርቡን የማይካድራን ጭፍጨፋ ጨምሮ በወልቃይት ጠገዴና ጠለምት ከ12 በላይ ዋና ዋና የጅምላ ጭፍጨፋ የተካሄደባቸው ቦታዎችን ለመለየት ችለናል። ከነዚህ መካከል የተወሰኑትን ናሙና በመውሰድ ጅምላ መቃብር መሆናቸውን ማረጋገጥ የተቻለ ሲሆን ቀጣይ በፎረንሲክ ምርመራና በካርቦን ዴቲንግ እንዲሁም በሌሎች የሳይንሳዊ ማረጋገጫዎች ሙሉ ማረጋገጫ እንደሚኖርባቸውና ለዚህም ጉዳይ የሚመለከታቸው ተቋማት ተባባሪ እንደሚሆኑና አብረን ለመስራትም ዝግጁ መሆናችን ለማሳወቅ እንወዳለን። የዚህ ጥናት ሙሉ ሪፖርት ሳይጠናቀቅ በዚህ መልኩ ጋዜጣዊ መግለጫ መሰጠቱ ያስፈለገበት ዋናው ምክንያትም የጅምላ መቃብር በሚገኝበት ወቅት ጉዳዩ ከፍ ያለ ወንጀል የሞራልና የሰብአዊነት ጉዳይ በመሆኑ በግልጽ ማሳወቅ አስፈላጊ በመሆኑ ነው። ሙሉ የማረጋገጫው ጥናት ሲጠናቀቅ የሚታይ ቢሆንም በእስካሁኑ ዝርዝር ጥናታችን ለእውነት የቀረቡ መረጃዎችን እንዲሁም ሙያዊ በሆነ መልኩ ድምዳሜ ሊያደርሱ የሚችሉ ጉዳዮችን ለማግኘት ይችለናል። ከነዚህም ድምዳሜ ሊያደርሱ የሚችሉ ያገኘናቸው መረጃዎች መካከል ጅምላ መቃብሮች የተገኙበት ስውር ቦታ መሆኑ የተደበቀ ቦታ ነው። ይህ አካባቢ ምንም አይነት የኔትወርክ አገልግሎት የለውም፣ ምንም አይነት የትራንስፖርት አገልግሎት የለውም። እጅግ በጣም አድካሚ ጉዞ ተጉዞ የሚገኝበት የተደበቀ አካባቢ መሆኑን አግኝተናል፣ አረጋግጠናል። ጅምላ ጭፍጨፋው የተካሄደበት ወቅት ምናልባትም እኛ እዛ አካባቢ ያሉ የጅምላ መቃብሮች ሳር የበቀለባቸው አንዳንዶቹ ሆን ተብለው እርሻ እንዲታረስ የተደረጉና ይህ እድሜ ምናልባትም ባለፉት 20ና 30 ዓመት ውስጥ ሊካሄድ የሚችል መሆኑን መላምት ማስቀመጥ ይቻላል። ነገር ግን በትክክለኛ ጊዜውን ለማረጋገጥ ቅድም እንዳልኳችሁ ተጨማሪ ምርመራዎችን ይጠይቃል። የቤተሰብና የአካባቢው ያለው ማህበረሰብ ምስክርነት ነው። እዚህ አካባቢ ያሉ ጅምላ መቃብሮች ማህበረሰቡ በግልጽ የሚያውቃቸው፣ ነገር ግን እስካሁን ድረስ በደረሰበት ፍርሃትና መሸማቀቅ ምክንያት ለመግለጽ ሲፈራ የነበረ ቢሆንም እኛ ከሄድን በኋላ ያገኘናቸው አንድ ጅምላ መቃብር ስናገኝ ሌሎች መቃብሮች እንዳሉ ማህበረሰቡ በግልጽ እንደሚያውቃቸው ብቻም ሳይሆን
እነማን እንደተቀበሩበትም ጭምር በስም ያቃቸዋል። እነከሌ እነከሌ 10 ነው 15 ነው 20 ነው 36 ነው የተቀበሩበት መቃብርም ጭምር መሆኑን ከብትረኞች፣ አርሶ አደሮች፣ ዋቀጆችና ያካባቢ ማህበረሰብ ጭምር ማዋቁን እሱንም እናልባት በኋላ እንግዲህ አንዳንዶች ፍቃዳቸውን ከጠየቅን በኋላ በሰጡት የምስክርነት ቃል እናንተም የምታዩት ይሆናል። ሌላኛው በወቅቱ ማን ቦታውን ተቆጣጥሮት እንደነበር ይታወቃል። ስለዚህ በዚህ አካባቢ የሚፈጸሙ ወንጀሎች በዛ አካባቢ ተቆጣጥሮ የነበረ አካል ተጠያቂ ይሆናል ማለት ነው። ከጅምላ መቃብሮች ዙሪያ መለስ ፈራርሰው የተገኙ በርካታ ዋሻዎች፣ እስር ቤቶችና የድንጋይ ላይ ጅምላ ማሰሪያና ማጎሪያዎችን ለማግኘት ይችላል። ስለዚህ ከማጎሪያ ቤቶችና ከፍርስራሾች ዙሪያ በዛ አካባቢ ወንዝ ዳር ላይ በርካታ ጅምላ መቃብሮች መኖራቸውን ማይተናል። በጅምላ ሲረሸኑና ሲቀበሩ በአይን የተመለከቱ መረጃ ሰጪዎችንም ጭምር አናግረናል። ከህዋት ጋር አብረው ሲሰሩ የነበሩ አካላት አንዳንዶቹ አሁን ከህዋት አፈንግጠው ይወጡ፣ አንዳንዶቹ ደግሞ የህዋትን አካሄድ አላምር ማለት ተከትለው የመጡ አካላትም ጭምር በቂ የሆነ መረጃ እዛ አካባቢ የተፈጸመውን ወንጀል በግልጽ ምስክርነታቸውን ሰጥተዋል። በአካባቢው ላይ ለአመታት ሲቀበሩ የነበሩ ሲስተናገዱ የነበሩ ጩኸቶች አሉ። እንግዲህ ወልቃይት ጠገዴና ጠለምት ለአመታት ምናልባትም እንኳን በቂ የሆነ የሚዲያ ሽፋን ባያገኝም አቤቱታቸው ሲገደሉ ሲሳደዱ እንደነበር ቅድምም ጥናት ያካሄዱ አካላት ማረጋገጫ ነው። ሌላው የድርጅቱ ማኒፌስቶና አላማ ነው። ህወሓት ገና ሲነሳ አማራ ቁጥር አንድ ጠላቴ ነው ብሎ መነሳቱ ምናልባትም ይህን ወንጀል እንዲፈጽም ሊያነሳሳው እንደሚችልም ሌላኛው ማሳያ ነው። ህወሓት ከማዕከላዊ መንግስት ከመነሳቱ በፊት የተፈጸሙ የግድያ የአፈናና ሰብአዊ መብት ጥሰቶች በርካታ የዓለም አቀፍ ተቋማትም ጭምር የመሰከሯቸው አሰቃቂ የሆኑ እስር ቤቶች፣ የጅምላ ግድያዎች ጭምር ሲካሄዱ መሆኑን ምናልባትም እዚህ ጋር በርካታ ወንጀሎች ተያይዘው ሊፈጸሙ ይችላሉ የሚል ግምት ማስቀመጥ ይቻላል። የህወሓት ከፍተኛ አመራሮች በወልቃይት ጠገዴና ጠለምት ዙሪያ በአደባባይና በሚስጥር ስብሰባ ላይ ሲናገሯቸው የነበሩ ነገሮች አሉ። እንግዲህ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊን ጨምረው በተለያዩ ስብሰባዎች ላይ ወልቃይትና ጠገዴን ጠለምትን በሚመለከት ጉዳይ ላይ ለተነሳላቸው ጥያቄ በግልጽ ያስቀመጡት ነገር አለ። ለምሳሌ እኛ በቀጥታ ቃለ መጠይቅ ያገኘ ነው ሁመራ ላይ በነበረው ስብሰባ የወልቃይት ተወላጆች ወልቃይት ላይ ህዝቡ እየተሰቃየና መሬት ርስቱ እንደተነጠቀ ማንነቱ እንደተቀማ ጥያቄ ሲያቀርቡለት የሰጠው ቃል በቃል የተነገረ እንትን አለ። እኛ ወደ ወልቃይት ጠገዴና ጠለምት ስንመጣ ጮፌ ተጎዝጉዞልን አልመጣንም። ብዙ መስዋዕትነት ከፍለን ደም አፍሰን አጥንት ከስክሰን ነው የመጣ ነው። ከ20 ሺህ በላይ የትግራይ ተወላጆችንም ጭምር መስዋዕት አድርገን ነው የመጣ ነው። ስለዚህ መሬትን የሚወስዳት ጉልበት ያለው ነው እንጂ የተወለደበት አይደለም በሚል ቃል በቃል የተናገረውን ጭምር የምስክርነት እንትን አድርገን አቅርበናል። ሌላም ቦታ ላይ እነ የጦር አዛዦችም ጭምር የተናገሩትን ምናልባት ብዙዎቻችን እናውቀዋለን። ሌላኛው ጥቅምት 30 2013 ዓ.ም በአደባባይ በማይካድራ በኋላም በጭና፣ በቦዛ፣ በቆቦ፣ በአፋርና ሌሎችም ቦታዎች ላይ የተፈጸሙ አሰቃቂ ጅምላ ጭፍጨፋዎች ምናልባትም ከዚህ በፊት ይህ ድርጅት እንዲህ አይነት ጭፍጨፋዎችን ለመፈጸም የማይገደው መሆኑን የሚያመላክቱ ነገሮች ናቸው። ህወሓት የወልቃይት ጠገዴና ጠለምት በማንነታቸው ብቻ ኢሰብአዊና ኢሞራላዊ በሆነ መልኩ በግፍ ከተገደሉት መካከል ሌሎችን አይሰራም ብሎ ለመደምደም የሚያስችል አለመሆኑን ያሳያል። ለአብነት ያክል ለምሳሌ የተወሰኑትን በጅምላ በአደባባይ የተጨፈጨፉትንና ማህበረሰቡ የሚያውቃቸውን ለመግለጽ ያክል ለምሳሌ አንደኛ መርሻ ሙሉ የተባለ በወልቃይት ወረዳ ጠለሎ ቀበሌ አተት ገበያ በሚባል ጎጥ የሚኖር በ1989 ዓ.ም በህወሓት የጸጥታ አባላት ከተገደለ በኋላ በተቀበረ በአራተኛው ቀን ሰውነቱ ሲተላ አስቆፍረው ቤተሰቦቹን የአራት ሰዓት ጉዞ አሸክመው ሌላ ቦታ ላይ ክሳደልሳ የተባለ ገበያ ላይ ወስደው ሜዳ ላይ ለጅብና ለአሞራ እንደሰጡት ቤተሰቦቹ ምስክር ሆነው ቀርበዋል። ሁለተኛ ዘውድን አስፈው የተባለ የጠለምት ማያሚ ቀበሌ ተወላጅ በቁመቱ ልክ ጉድጓድ ቆፍረው ከነ ህይወቱ በመቅበር አናቱ ላይ ጨው እየጨመሩ ከብት እንዲረግጠው በማድረግ የህወሓት ካድሬዎች ሳይቀር ሲሳለቁበት እንደነበርና በዚህም ማህበረሰቡ ከፍተኛ የሆነ የስነ ልቦና እንደደረሰበት ይህንንም ቤተሰቦቹ ምስክርነት ቃላቸውን ሰጥተዋል። ሶስተኛ አደራጀው ጫቅሎ የተባለ በጠገዴ ወረዳ የማክሰኞ ገበያ ነዋሪ የሆነ በ2011 ዓ.ም ሐምሌ 11 ቀን ከአማራ ክልል መንግስት ጋር ትገናኛለ በማለት የህወሓት ልዩ ኃይሎች አዳይጦ በተባለ ገደል እንዲወረወር አድርገዋል። በዚህም ምክንያት ቤተሰቦቹ የምስክርነት ቃል ሰጥተዋል። አራተኛ አታላይ ወልደ የተባለ የጠገዴ ወረዳ ማክሰኞ ገበያ ነዋሪ የሆነ 2012 ዓ.ም ሐምሌ 11 ቀን በአደባባይ አንገቱን የህወሓት ልዩ ኃይሎች ቀጭተው በሶስተኛው ቀን ህይወቱ እንዳለፈ ማረጋገጥ ችለናል።
አምስተኛ ግርማ ይበለጠ የተባለ በወልቃይት ብላምባ ቀበሌ በ2009 ዓመተ ምህረት የማንነት ጥያቄ አንስተሃል ተብሎ ሁመራ ሆስፒታል ተወስዶ በመርዝ እንደተገደለ ቤተሰቦቹና ዛም የነበሩ የጤና ባለሙያዎች ምስክርነታቸውን ሰጥተዋል። ስድስተኛ ጥጋቤ አዲሱ የተባለ በጠለምት ወረዳ የሰብየ ቀበሌ ነዋሪ በማንነቱ በደረሰበት በደል በሁዋት ላይ ማመጹን ተከትሎ አባቱን ጨምሮ 3 ቤተሰቦቹ ማለትም አዲሱ ዘሌ፣ ዘለቀ ታየ፣ ጥላሁን መኮንን ሰይጣን መጣያ በተባለ አሰቃቂ ገደል በ1995 ዓመተ ምህረት እንዲጣሉ መደረጉና በቀበሌው በዚህ ቀበሌ የሚኖሩ 48 አባወራዎች ሽፍታ ደብቃቸዋል ተብለው ሙሉ ቤታቸው እንዲቃጠል በሳት መደረጉና ከ400 በላይ የሚሆኑ ቤተሰቦቻቸውም ጭምር አካባቢውን በሙሉ ለቀው በአጎራባች ወረዳዎች እንዲሄዱ ማድረግ ተችሏል። እነዚህ ማሳያዎች ከዚህ የከፋ ሌላ ወንጀል ወይም ደግሞ የጅምላ አጭፍጨፋ ሊያስኬድ የሚችል መሆናቸውን ያመላክታሉ ማለት ነው። በአጠቃላይ ከላይ የተጠቀሱት ግፎች ስለመፈጸማቸው ቤተሰብና የቅርብ ጓደኞቻቸው ብቻ ሳይሆን የአደባባይ ስራ መሆናቸውን በማህበረሰቡ ዘንድ ለማስፈራሪያና አፍ ለማዘጊያ የተደረጉ መሆናቸውን ማረጋገጥ ችለናል። ከላይ የተጠቀሱት ነጥቦች በመነሳት በወልቃይት ጠገዴና ጠለምት የተገኙ የጅምላ ማጎሪያና ዘር ተኮር ጭፍጨፋዎች በማን ሊሆን እንደሚችል ከጥርጣሬ ከፍ ያለ ድምዳሜ መስጠት እንደሚቻል መገንዘብ ችለናል። በዚህ ጥናት ከተገኙት ዋና ዋና የጅምላ መቃብሮች መካከል ገሃነም በሚል ሰሞኑን የተገኘው የጅምላ መቃብር ከሁሉም የከፋ የጭፍጨፋ ስውር ቦታ ሲሆን ይህ ቦታ በወልቃይት ጠገዴና ጠለምት እንዲሁም አዳርቃይ ወረዳዎች መካከል የሚገኝና በቃሊማ ወንዝ ተፋሰስ ላይ የትኛውም አይነት ሊደርስበት የማይችል ዙሪያውን በትልልቅ ሰንሰለታማ ተራራዎች የተሸፈነ መሆኑን ለማየት ችለናል። በዚህ ቦታ በደርዘን የሚቆጠሩ የጅምላ ማጎሪያዎች፣ ጅምላ መቃብሮች የተገኙ ሲሆን በጥናት ቡድኑ ኮድ የተሰጣቸውና ቃሊማ 11 12 ቃሊማ 12 20 ቃሊማ 13 36 ቃሊማ 14 120 የመጨረሻው ቁጥር እዛ የሞቱ ሰዎችን ጭምር ባገኘነው ጥቆማ የተቀመጠ ኮድ ነው። ቃሊማ 15 ኤ፣ ቃሊማ 16 ቢ፣ ቃሊማ 17 ሲ እና ቃሊማ 18 ዲ የተባሉት በኤቢሲዲ የተወከሉት ደግሞ ቁጥራቸውን መገመት በትክክል ያልቻልናቸውና ወደፊት በግልጽ የሚታወቁ ናቸው። ነገር ግን የጅምላ መቃብር መሆናቸው እየተረጋገጠ ነው። በሚል ጊዜያዊ ኮድ የተሰጣቸው ትክክለኛ ቦታቸው የታወቀ ሲሆን ሌሎች ተጨማሪ መረጃዎች የሚፈልጉ 12 ተጠርጣሪ ቦታዎችም ጭምር የጅምላ መቃብር መኖራቸውን ጭምር ጥቆማ ደርሶናል። ይህ ከዚህ በፊት በደጀና፣ በማይካድራ፣ በቃቃ፣ በፍየል ውሃ፣ በዲማ፣ በረከት፣ አድኖ የተገኙትን የጅምላ መቃብሮች ሳይጨምር ነው። ሰሞኑን የተገኘው ገሃነም ወይም ደግሞ ግህንም የሚባሉ አካባቢ ብቻ የተገኙትን የሚያሳይ ነው። እንግዲህ የጥናት ቡድኑ ይህንን ግኝት ካገኘ በኋላ ሰፊ ስራ እንደሚጠይቅ፣ የመንግስትና ሌሎች መንግስታዊ ያልሆኑ ተቋማትም ጭምር በጋራ እንደሚሰሩ በማመኑና ከጎንደር ዩኒቨርሲቲ ከዩኒቨርሲቲውም ጋር ጭምር በመነጋገር ቀጣይ የጋራ ስራዎችን የሚጠይቁ ተግባራትን ለመጠቆም እንወዳለን። አንደኛ የመንግስት የፍትህ ተቋማት፣ የፎረንሲክ ምርመራ ማድረግ የሚችሉ ተቋማት፣ አርኪኦሎጂ ምርመራ፣ ሰብአዊ መብት ኮሚሽን፣ የህዝብ እንባ ጠባቂና ሌሎችም የዘርፉ ባለሙያዎች ከፖለቲካ ነፃ እና ገለልተኛ በሆነ መልኩ ይህን አካባቢ በሚገባ እንዲመረምሩ እንዲደረግ ጥቆማና ምክረ ሀሳብ እንሰጣለን። ጉዳዩ በተበዳዮች መፍትሄ የሚሰጥ ጥፋተኛ የሚጠየቅበት ለቀጣይ ትውልድ ትምህርት የሚሆንበትና ወንጀል ሰርተው ተደብቆ ማምለጥ እንደማይቻል ማሳያ እንዲሆን ተደርጎ የሁሉም ባለድርሻ አካላት ሚናቸውን እንዲወጡ ለማሳሰብ እንወዳለን። ይህ የጥናት ቡድን የማንንም ፍላጎት ማሙያ ፖለቲካ ፍላጎት ማሙያ ሳይሆን ሙያዊና ኃላፊነቱን ከሰብአዊነትና ከሞራል አንጻር ለመወጣት እስከ መጨረሻው ድረስ የጥናት ቡድኑም በዩኒቨርሲቲው በተሰጠው አቅጣጫ መሰረት እንደሚቀጥል ለማስገንዘብ እንወዳለን። ከዚህም አንጻር እንዲህ አይነት ጥናቶች የአንድ ሰሞን ብቻ ሳይሆን ሆነው እንዳይቀሩ ለሰብአዊነት ቅድሚያ በመስጠት የጥናት ቡድኑ በጎንደር ዩኒቨርሲቲ በኩል የዘር ማጥፋት ጥናት ማዕከል ወይም ደግሞ ሴንተር ፎር ጄኖሳይድ ስተዲስ እንዲከፈትለት እንዲሁም በጅምላ ጭፍጨፋ ሰለባ የሆኑ አካላት አጽማቸው ዝም ብሎ እንዳይቀርና በአንድ ማዕከል እንዲሰበሰብና ልክ ሌሎች ሀገሮች ላይ እንደተካሄደው ለሙዚየምና ለወደፊትም ለትውልዱ ማስተማሪያ ሆኖ እንዲቀመጥ ምክረ ሀሳባችን እናቀርባለን። ከዚህ ያላችሁ የሚዲያ ተቋማት እንዲህ አይነት ውጤት እጅግ በጣም ስነ ምግባርን የሚጠይቅ ኃላፊነትን የሚጠይቅና ወደፊትም ይህ ውጤት ለሁሉም ማህበረሰብና ባለድርሻ አካላት እንዲደርስ ቀና ትብብርና እንድታደርጉና የድርሻችሁ እንድትወጡ ለማለት እወዳለሁኝ።